ይትባረክን ከወለድኩ በኋላ እስከ አንድ አመቱ ለማሳደግ ብቻ 3 ሞግዚት ነው የፈጀብኝ። በመጨረሻ ችግሩ በጣም አስጨናቂ የሆነ ሲመጣ ከወንድሜ ከፍጹም ፍሳሐ ጋር ለምን ዘላቂ መፍትሄ አንፈልግም? እስከመቼ ነው በሞግዚት ችግር የምንጨነቀው ብለን ላለፉት 5 ወራት የተለያዩ አማራጮችን ስናይ ቆይተናል። አሁን ግን በመጨረሻ ለኔና ለሱ ብቻ አይደለም ለብዙ በእኛ ችግር ለታመሙ ሰዎች መፍትሄ የሚሆን ዘላቂ ሐሳብና ተጨባጭ መፍትሄ ይዘን መተናል። ፍጼ እንኳን ደህና መጣ። እንኳን ደህና ቆየኝ። እሺ እኔ ወለ እርግጠኛ ነበርኩ ማለት እኔ ሰወልድ አንድ ሞግዚት እኔ ጋር ከጀመረች ስራ እስከ 7 አመቱ እንደምታሳድገው እርግጠኛ ነበርኩ ማለት ብር ስላለ ምናምን አይደለም። ለካ አይደለም። ይቅር ይበለኝ ፈጣሪ ማለት የሆነ ሰዓት ላይ በቃ በተለይ በሰራተኛ አያያዝ በጣም ብዙዎች ፈርጄባቸዋለሁ። እንዴት ማለት በትክክል አይዙም እንዴ የሆነ ራሳቸው ጸባያቸውን አያሳምሩም እንዴ እምልበት ሌቭል ነበረ። ግን እኔ የቻልኩትን ያህል ተንከባክቤም ጥሩ ክፍያ ከፍዬም እየተባረክን አንድ ሞግዚት ሊያሳድግልኝ አልቻለም። 3 ነው፣ 3ኛዋም በቅርቡ ነገ ልትሄድ ስትል ዛሬ ነገረችን። ያው ሰብአዊ መብቷ ነው፣ ሸኘናት። ግን ችግሩ የት ጋር እንደሆነ እኔ እስካሁን ማወቅ አልቻልኩ። አዎ አንዱ እሱ ነው። በትክክል የቱ ጋር ነው የሚለው ነገር አንደኛ እንዲቀረፍ አልተሰራበት። ዝም ብሎ የሚሰራ ስራ ነው። በቃ በህይወት ውስጥ ከዛ ስራ የሚበልጥ ስራ የለም ምድር ላይ። አረ አጋነን ክፍሴ። ለምሳሌ ልጅ ማለት ምን ማለት ነው? በፈጣሪ አምሳል የተፈጠረ እግዚአብሔር ወደዚህ ምድር ለዓላማ ያመጣው ማለት ነው። አንድ ሰው ትክክል አን ሳይንሱ በግልጽ እንደሚያሳየን ከዜሮ ዓመት እስከ 5 ዓመት ልጁ 90% አእምሮ ፕሮግራም ይደረጋል። ምን ማለት መሰለ፣ ከዛ ቀጥሎ ልጁ እንዴት ያወራል፣ እንዴት ይናገራል፣ እንዴት ይበላል፣ እንዴት ይጠጣል፣ ከጓደኞቹ ጋር እንዴት ያሳልፋል፣ ሲያድግ ከሚስቱ ጋር ያለው ጠባይ የሚለው መሰረቱ የሚጣለው ከዜሮ እስከ 5 ዓመት ባለው እድሜ ነው። ስለዚህ ልጁ ነገ ጠዋት ቀናተኛና ብስጩም ቢሆን ትግስተኛና መልካም ሰውም ቢሆን ነገ ጠዋት ምናልባት አቢዩዘር፣ ሚስቱን የሚደበድብ፣ ልጆቹን አቢዩዝ የሚያደርግ፣ ሱሰኛ፣ ጠጪም ቢሆን መሰረቱ ተጥሏል። ምን ማለት ነው መሰረቱ ተጥሏል ማለት? አልቋል ማለት አይደለም። ለምሳሌ አንድ ፎቅ 100 ፎቅና የ5 ፎቅ መሰረቱ እኩል ነው አይደለም? ስለዚህ ልጁ ከዛ በኋላ የሚኖረው ጠባይ መሰረት ተጥሏል ነው። በቃ መሰረቱ ላይ የሚጨመረው እንጂ ቆፍረህ ለማውጣት ሌላ ተጨማሪ ጊዜና ስራ ይፈልጋል። ለምሳሌ ልሙጥ ወረቀት ነበር እንበል። እሺ ልሙጥ ወረቀቱ ላይ አልተጻፈም ነበር ማለት ነው። ስለዚህ እስከ 5 ዓመት የተገኘው ነገር ጻፈበት ልጁ ላይ። ከዛ አንተ ላስተካክልካል ከእንደገና የተጻፈው ማጥፋት ይሆናል ማለት ነው። ካልገባ መንፈሳዊ ካልሆንክ ከልጁ ጋር ትግል ትጀምራለህ፣ ጭራሽ ታበላሽዋለህ ማለት ነው። ወይ ደግሞ የሆነች ልጅ መጣችና ያዘችው ጸባዋ ትክክል ያልሆነ እናትም ልትሆን ትችላለች፣ አባትም ሊሆን ይችላል። በልጁ ዙሪያ ያሉ ሰዎች ብዙ ሰው ልብ ስለማይለው ብዙ ሰው ማብላቱን ነው የሚያው። በልቷል ልጄ ምን ጠጥቷል ነው የሚለው እንጂ ምን አእምሮ ውስጥ ገብቷል አይልም። ታሳድግልኝ እንጂ እንደምን ብላ ከምትሄድብኝ ከፍ ሲልን የሆነ ነገር አረጋለሁ አይነት የምናስበው። ልጁ ግን እየተቀረጸ ነው ማለት ነው። 6-7 ሲሞላው ባህሪው ሌላ ሆኗል ልጁ ማለት ነው። ያኔ እናት ትጀምራለች፣ አረ ልጄ የተበላው ግብ ግብ ይሆናል ማለት ነው። ጭራሽ ልጁን መስበር፣ ልጁን ማጣም ይመጣል። ጭራሽ ከእናትና ከልጁ ጋር ቁርሾ ይመጣል ማለት ነው። በጣም ያስገረመኝ ነገር ላይ ብላ አንድ ነገር ልጅ ሲወለድ 25% ማይንዱ ተጭኖ ይመጣል። ተፈጥሯዊ የሆኑ ነገሮች፣ ስለ ለቅሶ ስሜቱን መግለጽ። በነገራችን ላይ አንድ ልጅ ከመወለዱን በፊት እናቱ ማህፀን እያለን ፕሮግራም ይደረጋል። ማለት እናቱ ማህፀን እያለ ፕሮግራም ይደረጋል። ለምሳሌ ሳይንሱ ምን ይላል? ከ30 ሳምንት በኋላ የልጁ ጆሮ ይሰራና ያልቃል፣ ያዳምጣል። ወደ ውጭ ሊወለድ 10 ሳምንት ሲቀረው ልጁ እናቱን በደንብ ያዳምጣታል፣ የምታወራውን ነገር ማለት ነው። በጣም በተደጋጋሚ ዲፕሬሽን ውስጥ የምትገባና የምትጨነቅ ከሆነ በስሜት ወደ ልጁ ዳውንሎድ ይሆናል፣ ኢነርጂው ማለት ነው። ተጽዕኖ ያሳድርበታል የልጁ ባህሪ ላይ፣ የልጁ ጠባይ ላይ ማለት ነው። አእምሯዊ ስሪቱ ላይ ተጽዕኖ እያሳደረ ይመጣል። ስታወራ ግን ከውጭ የምታጉረመርም የምትበሳጭ፣ ባልና ሚስት የሚጋጩ ከሆነ በተደጋጋሚ ኔጌቲቭ ነገር የምታወራ ከሆነ ቋንቋን አይችለውም። የቶኑን ኢነርጂና ፓተርን እያደመጠው እየጻፈው ይመጣል። ከዛ ሪሰርች ሰሩ ባለሙያዎች፣ ልጆች ከተወለዱ በኋላ እናቱ የምታወራውን ቋንቋና ሌላ ቋንቋ የሚያወሩ ሰዎች አመጡና የልጆቹን ብሬን ዌቭ አዩት ማለት ነው። እናቱ ታወራ የነበረው ቋንቋ ሲነገር ልጁ አክቲቭ ነው ለመስማት ማለት ነው። ያውቀዋል እናቱ ማህፀን እያለ ማለት ነው። ስለዚህ እናቱ በጣም ደስተኛም ከሆነች ልጁ አክቲቭ ነው፣ ያን ነገር ይማረዋል። ስለዚህ ከልጅነት ከእናት ማህፀን ይጀምራል ጉዳዩ። ከዛ ግን 25% አካባቢ ይሰራል። 85% ከአንድ ዓመት እስከ 3 ዓመት፣ 92% ከ3 ዓመት እስከ 5 ዓመት፣ 95% እስከ 7 ዓመት ልጁ ሰርቶ ይጨርሳል ማለት ነው።
ልጁ አምሮ ውስጥ ያሉ ሴሎች እርስ በርስ ተገናኝተው ውጪውን በተመለከተ ምን ማድረግ እንዳለባቸው እምነት ይፈጥራሉ። ባህሪ ግምት ዲቨሎፕ ያደርጉ ይሄዳሉ ማለት ነው። አንተ እንደዚሁን ማለት አትችልም። ኦሬዲ እኔ ብሎ የሚፈልገው ምኞት ፍላጎት ምናምን መስርቷል ማለት ነው። ስለዚህ አሁን ለምሳሌ እንደ ቀልድ ልጃችን ፊት ምናሳየው መንፈሳዊ ነገር በጎ ነገር ለሱ በቃ ኒውሮን ዕውቀት የሆነ እየገባ ማንነት ሆኖ ቁጭ ይላል ማለት ነው። በቃ እኔ ለክፋት አያውቅም እንጂ ምን እኔ እኮ በጀመረኝ ተበለው እንዴት እኔ ብስጩ ነበርኩ ተናዳጅ ነበርኩ ቁጡ ነበርኩ ከባለቤቴ ጋር ምጣላለው ጋጫለው ምን ልጅ ፊት ማን ፍልብት እኔ ማልተሻለኝ ማሰልጣኝ ከመሆነ ይፈት ነው ማለት ሰው ልጅ ተገባባት ማለት ከዛ ደግሞ ልጅ እንድጠብቅልኝ ያመጣናት ከኛ ይባሰች አጉረምራሚ አኩራፊ ማለት ነው። እሷ ምንድነው ያደረገት ወደ ዝምታ መወሰዳት ወደ አኩራፊነት መወሰዳት ማለት ነው ልጅ ሶክ እኔ በዛ ፈጥነት ግን እየተሰራው ነበር ራሴና ቶሎ ቶሎ ዳንኩና ተለወጥኩ ቶሎ አሰልጣኝነቱ ገባኝ ምናምን ተደረስኩ ብቻ ቶሎ ብዬ ሁለተኛ ልጅ ስመጣ ግን ዓለም አላገኛትም ሰው ነው እንዴት ነቀው ሁለተኛው ወላይ በከፍተኛ ጥንቃቄ ነው መሰረው ምንም አይነት ነገር እንዳይገባ ማለት ባለቤቴም ገብቷታል እኔም ገብቶኛል እናመጣቸውም ልጅ በተቻለና አቅም እንዲጸልዩ እንዲዘምሩ እናረጋለን በትግል በተቻለና አቅም እቺኛው እየተሻለች ነች ዓለም አልወሰዳትም ማለት ነው። አሁን እንደ ሰው ካደገ በኋላ ይሄ ዓለም የማይጠቅመው ነገር ተውስትለው እሺ አይለውም ያለምን ጣመተው ማለት ይውል እግዚአብሔር ሰው ለዓለም አይፈጥራም ትክክል ለኔ አይደለም እኮ ልጅ የሚያመጣ የራሱ ልጆች ናቸው እግዚአብሔር እና የራሱ ዓለም አለው እኔን ሲወደኝ በኔ በኩል አመጣቸው አጅሮ ደሞ ያቃል ስማንጣረው ዳቪሎስ ማለት ነው ያቃል እሱ 7 ዓመት ልምድ አለው እንዴት አርጎ ያ ልጅ ከእግዚአብሔር እንደሚነጥቀው ለመንጠቅ ይታገላል ማለት ነው ያው የሚጠቀመውኛ ነው ስለዚህ ምን ያደርጋል እናትና አባት እንዲጣሉ ያደርጋል እንዲፋቱ ያደርጋል እንዲበሳጭ በተለያየ መንገድ ያደርግና የሚፈልገው የእናትየውን የአባትየውንም የልጁን ነፍስ ነው የሚፈልገው ልጁን ፕሮግራም ያደርጋል ያለምን ጣም ያስተምራል በእናትየዋ በኩል ስለዓለም ያወራዋል ንዴ ብስጭት ያስገባበታል ንዴት ያስገባበታል ያቺ ካመለጠችው ደግሞ በቴሌቪዥን በኩል የሆነ ነገር ያስገባበታል አሉባልታ ያስገባበታል የልጁን ነፍስ ማጥመዱ ነው እሱ ልጆች ሳያስቡት ያለምን ጣም ይለማመዱታል ከልጅነት ጀምሮ ቴስቱን ይለማመዱትና የትኛውም ጥሩ ነገር ይምብላል ሰው በዚህ መልኩ ነው ዓለም ዲዛይን አድርጎ ከፈጣሪ የሚነጥለን ማለት ነው ያው ጉዳዩ ልጅ አስተምሮ ጎበዝ ማድረግ ብቻ አይደለም የልጁን ቀጣይ መንፈሳዊ ጣፋንታም ጭምር ወስናል ማለት ነው። ዓለማዊውንም መንፈሳዊውን ጉዳይ የሚበይን ነገር ነው። ለምሳሌ እኔ በቃ ተቀመው ዓለም ወሰደኝ ማለት ነው። ወስዋ በልጅነት በቃ ማዘርና ፋዘር ጥሩዋል ነበርም ተፋቱ በልጅነት። እሺ ከዛ ማዘር በልጅነት ሞተች። እሺ ስለዚህ ማዘርና ፋዘር ሲጣሉ አያለው ዓለም ፕሮግራም ያረጋኝ ነው አየ የማዘርና ፋዘርን አጣልቶ አይረካም ዳቢሎስ። እኔም ፕሮግራም አድርጎ ከሚስቴ ጋር መቀጠል ነው የፈልገው። እንዴት ማለት ይውል አንተን ሲያበላሽ አንተን ብቻ አይደለም ያስበው ቀጥሎ አንተንም ልጅ ማጥመድ ይፈልጋል። እሺ ማዘርና ፋዘርን አጋጨ ተፋቱ። እሺ ከዛ ማዘር ጫና ነበረባት ኢኮኖሚ በጣም ትበሳጭ ተናደር ነበር። እሺ ሶ ዘ ሆል ቲንግ ኒውስ ዳውንሎድ ሆናል ማለት ነው። ኔጌቲቭ ኢነርጂ ባህሪው የምትናገረው ምሬቷ ብስጭቷ እኔን ትቆጣ ነበር ትረግመኝ ነበር እርግማን ነበር ሶ ትንሽ ጥፋት መታገስ አትችልም እሱ ለምን ጫና አለባት ብዙ ልጆች ለማሳደግ ሶስት ልጅ ለማሳደግ ኢኮኖሚ ችግር ነው ብዙ ስራ ተሰራ ነበር ጉልት ተሰራ ነበር ተቸግራለች። ሶ አየው ይሄ በልጅነት ተጻፈና ዓለም ጠመደኝ ማለት ነው። ከዛ በኋላ እሷ አለፈች ፋዘርም የለም ሩቅ ነው ወታደር ነው ስለዚህ ምን ከራታ ሰው ለዛት ይላል ዛት ይላል መጥፋት መራብ መጠማት መቸገር ነው። ሶ ስለዚህ በዚህ ሁሉ በልጅነት ውስጥ ዓለም ፕሮግራም አረጋና አገኘኝ ነው ማለት ነው። ከዛ እንደምንም ግን አደኩ እግዚአብሔር ስታቸው ለዚህ ዘመዶች ጋር መማር ጀመርኩ ከእንደገና ከብዙ ችግር በኋላ ከዛ ዩኒቨርሲቲ ገባው ህግ ተማርኩ ማለት ነው። እሺ ዓለም የት ያገኘ እኔ ልጅኝ ነው። ከዛ አደኩ እኔ ኮታረኩ ተመረኩ የህግ ባለሙያው አገባው ለማን ነው መጥቼ እሺ ሲኦል ሆነ አቤቱ ደነዋል ያላስቀምጣልኩ በቃ ሚስተር አጣቀታል ለልደትም ደሞ እግዚአብሔር ማን ነው ሲያዝልኝ ማን ቢያገባኝ ጥሩ አቤት በንክብካቤ ያሳደጓትን የመጨረሻ ልጅ ምንም ቁስል የለበትን ንጹህ ልጅ አገባይ ማን ነው እግዚአብሔር እሺ ብስጩ ነኝ ተናዳጅ ነኝ አሰብራለሁ እናደዳለሁ ምንም ለምሳሌ ባለቤቴ ከሰራ መጥቶ አደክሞት ኡፍ ብላቁጭ ካለች እኔ በገዛ ቤት ያልኖርም እንዴ የት ልሂድልሽ እግዚአብሔር የት ልሂድልሽ እኔ በቃ እኔ ፍትነት እንድትልልኝ አሰብራለሁ ምንም ማን እንዴት ለምን ፈልሽ ቆባ ይውል ደና ሰው የኔ ፍቅር ደከመሽ እንዴ ነው የሚለው እኔ ምን አቅላለሁ በቃ እሷ ኮስተርስ ትልጥ ህመም ያመኛል እስቲ ማን እሺ ከዛ በቃ እንደዚህ ሆነ ታክሲ ውስጥ ምየጀ ምናምን ረዳቱን እጂ መልስ ማምላሉ ካቆየ ቢመትናነቅ ነው በቃ ብቻ ባጣቀላይ ከሰው ፊት ጋር ትንሽ ካሳየ ይደብረኛል። አው ለምን እንደው ብዬ ገባኝ ለካያ ትንሹ ፍጹም በልጅነቱ የእናቱን በስጭ ፊቷ ላይ ያያል ንዴቷን ያያል አይፈልገውም እሱ በቃ እናቱ እንደዛ እንዳትሆን ይፈልጋል ግን ሆነች በቃ እንደዛ ስለዚህ ያ ነገር እዚህ ገብቶበት አቁስሎታል አንድ
ሁለተኛ ደግሞ እዛም እዚም እዛም ስትኖር የሰው ፍትያ የየነም ትኖር ሰው ስለዚህ ለመኖር ሰርቫይቭ ለማድረግ ሰዎቹ ደስ አላላችሁ አላላችሁ ይያልክ ማለት አለብህ ስለዚህ ለትንሹ ፍጹም የሰው ፍት መቆሳተርና ለመቆሳተር የመኖርና ያለመኖር ጉዳይ ነው ከዛ ደኩልና ሚስቴ ኮስተርስተን እንደ ድሮ ነው የሚመስለው የትንሹ ፍጹም ውስጥ ያለው ፍጹም ማለት እግዚአብሔር አተረፈኝ እንጂ ልንፋታ ነበር ከዛ ልጅም ተወለደች ያንን ያጋባውባት መጣ ወደ ተመልከ ፈኔ ማቀል አለፉት አራት አመታት የጣም ተረጋጋ ትግስተኛ አሰልጣኝ ነው ማቀው ይሄ ሁሉ ጉድ ምንድነው መቼ እንግዲህ እግዚአብሔር ለሆነ አላማን ፈልጎ ነው ብዬ ማስበው እንዴ አሳዝኝም ሊሆን ይችላል ብዬ አስባለሁ ያ ሁሉ ህይወት ቀላል አይደለም ያለፍኩት እናት አቶ መኖር ቀላል አይደለም መንከራተት ቀላል አይደለም ችግር በጣም ቀላል አይደለም ጉዞሽ ይገርም ነው ይሁን ነው ጉዞ እና እንዶ ባጭርም ያልቃ አይደለም ሶ እግዚአብሔር አላማሸነፈና ሶ ጣቆመኝ ነው ማለት እኔ መታበይም አልፈልግም ፈልግ ያገኘው ነው ማለት ሶ ስለለኔ የምርጫ አልነበረም በቃ መፈለግ ነበረብኝ ለምን የሚለው ሶ ፋይናሊ ስፈልግ እንደዚህ እንደነገርኩ በልጅነት የገባው ሆኖ አገኘሁት ማለት ስፈልግ ማለት ምን ማለት ነው ስታነብ ነው አዎ ለምሳሌ በኮንሺየንስ ማይድ አልፈልግም እስቲ ለምን እናደድ አልፈልግም ሰው ላይ ምን እናደድ አልፈልግም ልጅ እንደዛ ማድረግ አልፈልግም ከሰው ጋር መጣላት አልፈልግም ትክክል በኋላ ግን ሆኛ አገኘዋለሁ አገኘተኛ ተስማምቼ ቢሆን እኮ አልፈልግም ነበር እኔ አልተስማማው አልፈልገውም እሱ ሌላ ሰው መሆን ነው የምፈልገው የሆንኩት ሌላ ሰው ሆነ ታዲያ ለምን እንደዚህ ሆኖ ለምን ስፈልግ አልቀይረውም ሶ ስለ አምሮ ማጥናት ጀመርኩ ማለት ነው ማነው ኮስቶ ነው የሚረብሽኝ ሳጠና አገኘው በቃ ማይንድ በልጅነት ኮድ ይደረጋል ሰብኮንሺየስ የሚባል አለ ከኋላ ሆኖ የሰው ጸባይ ይሰራል ፕሮግራም ያረጋል ምላሽ የምትሰጥበት መንገድ በሙሉ በልጅነት የተሰራ ነው ሲባል እንዴ እሺ እኔ ልጅነቴ ብዬ ሲል አገኘውታ እንዳል ያንን ከእንደገና ማከም ተጀመረ ኢሞሽናል ውንድ ይሉታል የስሜት ቁስል ነው እሱን አከምኩኝ ስቴፕ አለው ብዙ የመረማው አንተ እንዳልሆንክ ማወቅ አለብህ ቁስል እንደሆነ ማወቅ አለብህ ስለዚህ ያን ፍጹም ማርጅ ጀመረ ፍጼ አድጋህል እኮ አሁን ትልቅ ነህ የልጅነት ቁስል የለም አሁን እኮ እንደውም ያን አንተ የቆሰልክበት እድሜ ላይ ያለች ልጅ ወልጅ አድርሻለሁ ትልቅ ልጅ አለኝ የነገርኩት ከመረ እኮ ነው ለቁስሌ ለሚፈራው ፍጹም ለትንሹ ልጅ ስለዚህ ሶኪ አሁን አምላኬ ከኔ ጋር ነው ምናምን ብለ አወራን ትዳር መስርቻለሁ ከመረም ብለ ኢሞሽናል ያወራው ኮሙኒኬት አረው በአንድ አመት ከመናምን ውስጥ ስለ ስሜት እየገባይ ስለ ስሜት ቁስል እያጠናው በደም እየተለማመርኩ ባለቤቴ ማገዘች ትንሽ ፍጹም እንደሆነ ነገርኳት እኔ ወስ ትንሽ ፍጹም ስለኛለች ከዛ መሳቅ ያረግነው ማለት ነው አንደርስታንድ አደረገችው ሰው ስለዚህ ምን ማለት ነው አሁን ያለ ልጆች ወይ እንደኔ ቀጣዮታቹ ፈተና ውስጥ ይወድቃል በምን በዝንጉ አስተዳደግ በችልተኝነት አስተዳደግ እንደዚህ አይነት ችግር እየፈጠረ ነው ልጆቻችን ላይ ማለት አይመስልንምኛ ልጆቻችን እየበሉ ያደጉ እንደሆነ ብቻ ነው እና ችላ ካልና አንተ እንዳልከው ክፍተት ካለ እንደዚህ አይነት ትውልድ እንደዚህ አይነት ሰው እየፈጠረ ነው ይላል ሶ ምን ወዳቸው ልጆች እናጣቸዋለን ማለት አጣፋንታቸው እንደዚህ አድርገን እናሰቃያቸዋለን ማለት አሁን ንቁ ህይወት የ11 ቀን ስልጣና ነበር በዚህ አመት መጀመሪያ ተዝካለ መስከረም ላይ በዚያ ጋጣሚ ከልብ አመሰግናለሁ ያን ስልጣና ከሰለጠንኩ በኋላ እኔም ለራሴ በጣም ቃል ገብቼ እግዚአብሔር ረድቶኝ ከሁለት አመት በኋላ አዲስ ስታንዳፕ ኮሜዲ ጽፌ ኢትዮጵያም አሜሪካም ለማቅረብ በቃው እስካሁን ድረስ ያን እየጀመርኳቸው እስካሁን ያስቀጠልኳቸው አዳዲስ የህይወት ልምዶች አሉኝ ግን ያን የትልቁ አይኔን ያበራው ነገር ስልጣናው ስለ ልጅ አስተዳደግ እኔ ልጅ ስንወልድ አንተ ስልጣና ከሰለጠንከን በኋላ በቃ በሚሰማው በሚያው ፕሮግራም ይሆናል ስለተባለ ቤት ውስጥ የሚሰማውና የሚያየው ነገር ከባለቤቴ ጋር ተነጋግረን ለየን የቀጠርናትን ሞግዚት ስልክ መጠቀም ከልክለናት ነበረ በፍጹም ስልክ አጠገቡ ይዛ እንዳትቀርብ ስለዚህ መዝሙር ይከፈትለታል ሰዓታት ይከፈትለታል ዜማ ይከፈትለታል የሚሰማው ነገር በሙሉ መንፈሳዊ ነው እኔና ሜላት እሱ ፊት በፍጹም ላለመጨቃጨቅ ከሱም ውጪ እኛ ብዙ አንጨቃጨቅም ግን እሱ ፊት በሆነ ጉዳይ እንኳን በስራ ጉዳይ የሆነ ነገር ከተጀመረ እንትያይና ወይ ተቃቅፈን ወይ ተሳስመን ዞርን ላለን በዚህ ደረጃ ለመጠንቀቅ እየሞከርን ቆየን በኋላ ግን ሰባተኛው ወር ላይ የመጀመሪያው ሞግዚት ቤተሰቦቼ ጋር ማህበር አለብኝ ብላ ሄዳ በዛው ቀረች ከዛ እኛ እንግዲህ ቢዚ ነን አይደለ ሜላትም ስራ አላት እኔም ስራ አለኝ ስራ ፈቶ ቤት መቀመጥ ድረስ እስከምንሄድ ድረስ ማለት ነው ምክንያቱም እኛ የሆነ ዝም ብለን ላገኘነው ሞግዚት ልንሰጠው አልፈለግንም ለምን ስለ አይምሮ አሰራር ተምረናል ከዛ ሁለተኛ ሞግዚት አገኘን ሁለተኛዋ ሞግዚት 3 ሳምንት ይዛው አልቻለችም ሄደች ሶስተኛዋ ሞግዚት ሁለተኛ ወር የሞላች አልመሰለኝም ሄደች ምናልባት የኛ እንግዲህ ለየት ያለ ሊሆን ይችላል አስተዳደጋችን አላቀም ስልክ ስለከለከልን ይሁን ምንከፍለው ደሞዝ ቀላል ደሞዝ አይደለም ማለት ለአንድ ሞግዚት የሚከፈል ምርጥ የሚባል ደሞዝ ከፍለናል ሞግዚት ብቻ ነች እኛ ቤት አታጸዳ ምግብ አትሰራም ሌላ ምንም ስራ አትሰራም ልጁን ብቻ አምጥ ይዘው
እኔ ናሚላ ስራው ለነምን መጣው ማታ ልጅ ተቀበለን ምንም ንግግርም የለም ለለ ነው ማለት መቆጣት መጮ ምና የለም በቃ ስራው ለነን መጣ ልጅ እንቀበላለን በፍቅር እንትላለን ደሞ ጧት አስረክበን እንሄዳለን ማለት ነው ግን እኛ በመንፈልገው ማይንድ ሴት ልጃችንን የሚያሳድግልን ሞግዚት ህጉን የሚያከብርልን ሰው ሊቆይልን አልቻለም እና ይሄ ችግር የብዙ ሰው ችግር ነው ብዬ አሰብኩ ነው መጨረሻ ላይ እኔ ብቻ አይደለሁም አንደኛ ሰው ገብቶት በዚህ ደረጃ ልጅን በጥንቃቄ ስንት ያሳድጋል አላቅም ግን አንዱ ጥያቄ እሱ እዚህ ጉዳይ ላይ ምናልባት አንተ እንደ ባለሙያው ነገር የምትለው ነገር ካለ እንዴ ልብ አደጋ ውስጥ ነው ያለነው በፍጹም አልገባንም ይያልኩ ኮ ነው እኔ አሁን ያዳመጥኩ ለፈለከው በለኝ ከፈለኩ ቀበላለሁ ከፈለኩ አልቀበልም አትሊስት የሚያገነዝበው ማይንድ ያለ ሀሜት ነው አሉባልታ ነው አገር ይጎዳል መንፈሳዊ አይደለም ይያመዛዝናሉ ልጅ ኮ ነው ማቅ ያወራህት ነገር በከፍተኛ ንቃትና ብቃት ነው የሚወስደው ያ በቃት በእድሜ ውስጥ አታገኙ እየወሰረ ነው ይሄን ለማረጋጋት እኮ ልጆች እዚህ ቁጭ ብለው ያወራ እዛ ቁጭ ቃቃ እየተጫወቱ እየመሰሉ ጥጥት አርገዋታል እኔ እናንተ ያወራ ያልከኛ አልሰማሁም በኋላ ልጅ መጣ አባቢ ቅድም ሸቶ ያለ ምንድነው ትላለች ነበርሽ እንዴ ስትል አው ነበርች እየተጫወተች መስሏል ግን ውስድ አርገዋለች ልጆች በደንብ ነው የሚሰማው ሶ አንዱ ይሄ ነው ሁለተኛው ግን ማወቅ አለብን አሁን ከመንፈሳዊነት ጋር መያያዝ አለበት እሺ ስለ ሰው ነው የምናወራው ስለ ካሜራ አይደለም ስለ ካፕተን አይደለም ስለ ክቡር ስለ ሆነ ሰው ነው እሺ ምናወራው በፈጣሪ አምሳል የተፈጠረ በእኛ ምነት እንደምታቆሩ ደሞ ራሱ ጌታችን መድኃኒታችን ምድር ላይ ወጥቶ ስለ ተሰቀለ ለስለ ሞተ ለሰው ነው ምናወራው ሰው ከፈጣሪ ጋር በቀጥታ ያቆራኘው ጉዳይ አለ እንደማን እንደምታሳድገው እንዴት ነው አካበዳችሁ የልጅ ጉዳይ የምትለው እንዴት አላካብድም እኔ እግዚአብሔር ትልቅ አደራ ሰጥቶኝ ማለት ነው መሳፈጥ የለብንም እዚህ ጉዳይ ላይ እስከዛሬ ሰው አንድ ስልጣና ላይ ማግራቸው ነገር አለ አንድ ነገር ረጅም ጊዜ አንተ ጋር ነበር ማለት ይጥቅማል ማለት አይደለም ትክክል ነው ማለትም አይደለም ለምን 1 ሚሊዮን አመት አይቆይም እናቶቻችን እንደዚህ ያሳደጉ ጥሩ ከሆነ ነው ስለላለ ጥሩ ካልሆነ በቃ ለቁን ቆርጣለ እኔ ቆርጣለሁ በልጄ ለምሳሌ እኛ ቤት ቴሌቪዥን አንየም ለምን ከ7 አመት 5 አመት ድረስ እሷን ማገነዘብ ትችላለች ያገነዘብ ይደም ታያለች እሺ ማይንድ ማገነዘብ ስለማትችል እሱም ብላ ስገባ ሌላ ስለይመጣ ትበላለች ትልቋ ልጅ 7 አመት ሞልቷታል ይሄን ይላታለው ከስንት አንድ ያታ ተዘጋለች ትንሿ ልጅ ግን አታይም አታገነዝማ ድንገት እኔ በሌለበት ቅይር ያረጉት ነገር ይገባበታል ትክክል እሷ እንደኔ ያረለችም እኮ አልኩ እኔ እኮ አይታርግ ያልፋለሁ እሷ እኮ ድንገት ካየች ገባ ፓተሩን ትይዛለች ማለት ፓተሩን ይዘው ነገር ትላለች ማለት ሰው ስለዚህ አንዱ ከመንፈሳዊነት አንጻር ነው እኔ የተሰጠኝ በፈጣሪም ሳይ ተፈጠረች ልጅ ነው ዋና ሐላፊነቴ እንዴት እግዚአብሔር እንደሚወደው ተሆናለች ነው ይፈራል ለለ ሰው ነገ ልጅ ይልሙናት እንዳትሆን ይልል እንዴ እና ለምን ትፈራለህ አሁን አትይዝም እንዴ ወጥረ የምን መሳገብቶ ነገ እንትን እንዲያውስድብኝ ከመትን አሁን በልጅነታቸው ከአምላካቸው ጋር ተጣበቃለ በደንብ መንፈሳዊነት ተሰራለ ፕሮግራም ታረጋቸዋል ምን አርክ ማለት ነው አዘጋጃቸው ለዓለም ዓለም ጋር ሲመጡና ሲገጥሙ በሙሉ አቅማቸው ነው የሚመጡት ነው ሶ ስለዚህ ማካበድ አይደለም ሪስፖንሲቢሊቲ ነው ሰው ሁሉ ልጅ ነው ወዳለው ስለሚል በጥንቃቄ ልጅ መስራት አለበት ነው እንግዲህ ምናልባት አሁን ምን አንስተው መሰል ልጆቹ በምን ይማራሉ በማየት ይማራሉ አዎ የሚያዩት ነገር በሙሉ እየተማሩ ነው በሚሰሙት ነገር እየተማሩ ነው በሚነኩት ነገር እየተማሩ ነው በሚያሸቱት ነገር እየተማሩ ነው ሶ ስለዚህ ልጆቻችንን ጠብቅ ስንል በእነዚህ ሁሉ ነገር ምን ይገባል አሁን አንድ ሰው እንደዚህ ሲባል ምናልባት በኋላ እናነሳዋለን ታሬ ተሱጄ የተወስጄ ያሳድጋት ያ ለምን አትለኝ ለምን ሰነፍ ስለሆነ እና የተወስዶ ያሳድግሽ ቁጥር አንድ ሰነፍ ችግር የት ይውሰድሽ ልጁን ወይ ምንካት ይወዳል ልጁ ፊት ሱስ አለ አዲክሽን ኦፍ ኮርስ ስለዚህ ልጅ ይደብሯል ሞባይል አስቀምጦ አይፈልግም ማለት እንዴ ታዲያ በኋላ ስታርገ ታየ ይለ እንዴ ይላል ቴሌቪዥን ዝጋ አይሰቀም ሱስ አለበታ ስለዚህ እንዴት ይነት ልመደው እንጂ ዓለሙን ይላል ማለት ነው ይውል ሰነፍ እኮ ነው ራሱ ተጣብቆ ከዛስ መንፈሳዊ ነው ስትባል አረ በጣም መንፈሳዊ መሆን የለባትም ይላል ገብቷል እንዴ ዓለም ላይ አይደል የምትኖር ይላል ራሱ እኮ ተበልቶ እኮ ነው የለም እኮ በምድር ላይ ደስተኛ ሰላማዊ ሆነ ለመሆን መንፈሳዊነት እንደማይጠቅም ነው እናስበው እና መንፈሳዊነት ማለት ይወስዳት አይገባም ልጅን ሰሚ ነገር ይሆን መሃል ላይ ትንሽ አንዳንድ እየጸለይ ዓለም አረ ዮ ጭልጥ አርጎ ይስልላል አሁን እንግዲህ እየፈረድን አይደለም ጀጂ ያረግነኛ ልጆች አባት ነን ሶ ምን እናርገው ደሚለው እንመጣለን እና እኔ ይሄ ነገር ከገባኝ ቀን ጀምሮ ልጄ የሚሰማውን ሚያዩን ወስኜ በጣም ተጠንቅቄ በዚህ መልኩ የሚያሳድግልኝ ሞግዚት ፈለኩ
አንተ ሲገባ ቀጥሎ ያለው ደግሞ የሞግዚት ጉዳይ ነው። አሁን ደግሞ የሚሰማን ቤተሰብ እኔ ኮማንድ አንተ እኮ ነው የሚገብቶኛል ቆየው ካወኩ ሊል ይችላል። ራሱ የሚያሳድግ ወላጅ አሁን ይህን ሰማ አይደለ? በቃ ራሱ እንደዚያ ያሳድጋል። ችግር የለው። ስራ ያለው አለ፣ ኃላፊነት ያለበት አለ። እንዴ ትልልቅ በአመራር ሁኔታ ቦታ ላይ ሕክምና የሚያገለግ ብዙ ብዙ ህዝብ የሚያገለግሉ ሰዎች 24 ሰዓት የሚሰሩ ሰዎች አሉ። የገንዘብ አቅም የመክፈል አቅም ኖሯቸው በዚህ ማይንድ ሴት ልጃቸውን የሚያሳድግላቸው ሞግዚት ግን ከየት ላምጣ የሚሉ ብዙ የተጨነቁ ነፍሶች እንዳሉ በራሴ ነው የገባኝ ማለት ነው። ሶ አሁን እንግዲህ እንዲያንም ሞግዚት ማግኘት ግድ ነው። በተለይ ህፃናት ማሳደግ ለሚያስቡ በሞግዚትነት ተቀጥሮ መስራት ለሚያስቡ ወጣቶች ልጅ ማሳደግ ማለት ምን ማለት ነው የሚለውን ብንጨምር በጣም ጥሩ። እሺ አሁን ልጅ ማሳደግ ለምሳሌ ልጅ ያልነበረው ሰው ብለናስ ልጅ ያልነበረው ሰው እየኖረ ነበር። ከዛ እግዚአብሔር እንግዲህ አስቦት ሊሰጠው ልጅ ሰጠ። በዛው ማነት መከተል አትችልም። በቃ ልጅ የሚያሳድግ ሌላ ማይንድ ሴት አለ። የመጀመሪያው እንደ መርህ እንደ ፕሪንሲፕል ነው የሚከተለው። ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ልጅ ሐዋርያት ማል ጠራና ቆመና ምን አላቸው? እንደዚህ ይጻል ልጅ ካልተመለሳችሁ መስጠቀር መንግስተ ሰማያትን አትወርሱም ማለት ነው። ህፃን ልጅ የምን መለኪያ ነው ማለት ነው? የቅድስና አይደል? የጽድቅ መለኪያ ነው ማለት ነው። መንግስተ ሰማያት የእንደዚህ አይነት ልጅ ነች ማለት ነው። ብዙ ጊዜ ምንድን ብል ባለሙያዎቹ ልጁ አይደለም ወደኛ የሚመጣው እኛ ነው ወደ ልጁ የምንሄደው ይላሉ። ወደ ልጁ ዓለም ነው የምንወርደው። መጀመሪያ ልጅ ማሳደግ ልጁ ወደ አንተ ዓለም መጎተት አይደለም፣ አንተ ወደ ልጁ ዓለም ነው የምትመጣው። በመንፈሳዊነት አሁን እንዳልኩ ቅዱስ ነው ልጁ፣ አትዳፈርዝም ብለህ። ሁለተኛ ልጁ የራሱ ዓለም አለው፣ ገና ህፃን ነው። እሱ የሚገባው ለምሳሌ የቃቃ ሲደረድር ሲሰራ ሲሆን ለእሱ ማፈራረስ ነው የእሱ ዓለም የእሱ መረዳት። ለአንተስ ምንድን ነው? የቃቃው መገጣጠም ነው። እኔ እኮ እንደዛ ነበር። ቃቃ የሚገጣጠም ገጣላትና እንደዚህ ገጣጥም እንጅላታለሁ። እንደኔ አየው ገና እኮ ጻንች እሷ በእናታ። ስለዚህ ምን ማድረግ አለብኝ ማለት ነው? ወደ እሱ ዓለም ወርድና ማፈራረስ እጫወታለሁ ማለት ነው አብሬያት። ብዙ ሰው ልጁ ላይ ችግር የሚያስገባው የሚያሳድጉትም እናት አባት ምንድን ነው ከትልቅ ሰው ሆኖ ከነድካሙ ከነጥፋቱ ከነምናምኑ ከነብስጭት ሆኖ ልጁን የሚያናግረው ማለት ነው። ከላይ ሆኖ ኢነጁ ትክክል አይደለም፣ ስሜቱ ትክክል አይደለም ማለት ነው። ስለዚህ አንድ ባለሙያ ነው ስትናገር ምትላለች፣ ልጄን ረዥም ዓመት እኔ እስከምታክል ድረስ ከፍ ብዬ አይቻት አላቅም፣ ተንበርክኬ አይኗን ነው የሚያተኩላለች። ከፍ እንዳልል ከላይ እንዳይሆን ጫና ስላለው ማለት ነው ፊዚካሊ ራሱ። ስለዚህ ወደ ልጆቹ ዓለም ወርዶ ልጆቹ የሚገባቸው ቋንቋ ለማናገር ስሜት መረጋጋት ይፈልጋል፣ ትዕግስት ይፈልጋል፣ ሳቂታ ተጫዋች መሆን ይፈልጋል። ይሄ መጀመሪያው ነገር ነው። ሁለተኛው ነገር የማይንድ ሴት መቀየር አለበት። ከአናጺነት ወደ አትክልተኝነት ይባላል። አትክልተኝነት ምንድን ነው? ማጠጣት፣ መኮትኮት፣ መንከባከብ፣ ጠመም ያለውን ማቃናት ነው። ስለዚህ አንድ ልጁን ወልዶ የሚያሳድግ ሰው አትክልተኛ ነው መሆን ያለበት ይባላል። ማይንድ ሴቱ፣ ስሜቱ፣ አስተሳሰቡ፣ አካሉ፣ ልጁን የሚነካበት መንገድ በሙሉ የአትክልተኛ ነው። እንዳትሰብርበት እንክብካቤ፣ እጥብ ውሃ ያጠጣ ይኮተኩታታል እንጂ ናይ ወደዚህ በዚህ በኩል ግቢ እንደዚህ አይነት የአናጺነት ባህሪ ማይንድ ሴት አይሰራም ልጆች ጋር ማለት ነው። ልጆቹን እያጠፋን ስለምንሄድ ነው። ሰው እነዚያን ሽግግሮች ማምጣት አለብን ነው። ሁለተኛው ልጆች ምስል ነው የሚገባቸው። እንግዲህ ቅድም ስነግር የሰው ልጅ ማይንድ ከኋላ ወደፊት ነው ያደገው ማለት ከሰብኮንሽስ ማይንድ ወደ ኮንሽስ ማይንድ ነው ያደገው። ሰብኮንሽስ ማይንድ ልጁ ነፍስ ከዘራ ጀምሮ የነበረ ማይንድ ነው። እስከሚሞት ድረስ የሚኖር ማይንድ ነው። ሰውየው ሲተኛም ስራ የሚሰራ ማይንድ ነው። አይተኛ ኦን የተደረገ ማይንድ ነው። እሱ ጠፋ ማለት ሞትክ ማለት ነው። ኮንሽስ ማይንድ ግን ልጁ ወደ 7 ዓመት 6 ዓመት አካባቢ የነቀው ለምሳሌ አንተ ወራስህ የምታስታውሰው ስንት ዓመት ላይ ወደ ኋላ ብትሄድ ከ7 5 6 አካባቢ ከዛ በፊትስ እናት ማጻን አታስታውስም፣ ጡት እየጠባት አታስታውስም። ለምን አልነቃ? የሚያገናዝበው የሚያቆም አይንድ አልነበረም ነው። በሂደት ነው እያደገ እያደገ መጥቶ 7 ዓመት ላይ የነቃው ማለት ነው። ስለዚህ የነበረው ሰብኮንሽስ ማይንድ ነው። ሰብኮንሽስ ማይንድ ደግሞ ጥናቶች እንደሚያሳዩን ምስል ነው የሚረዳው። ስለዚህ ምስል ለልጁ በጣም ይገባዋል ቶሎ። ለምሳሌ እናትና አባት ፍቅር ካላቸው የሚዋደዱ ከሆነ አብረው የሚጫወቱ ከሆነ ፍቅር በማየት ይገባዋል። እናትን ወዳታለው እናትን ውደዳት አይገባውም። እሱ ይቸግረዋል ለመረዳት እንዴት የሚለው አይገባውም። ግን እንደዚህ እናትን ስወዳ ስስማ ስትጫወቱ ካየ ግን ኦኬ መውደድ እንደዚህ ብሎ ይገባዋል ማለት ነው። መጽሐፍ አንብብ እንደዚህ ያርግ እንዴት ምን ያህል አንተ ስታነብ ካየ ግን እንደዚህ ይገባዋል። ገብቷል አይደል? ጸሎት ማድረግ አለብህ ጸሎት አድርጉ እዚህ ቤት ምናምን ትላለህ እንዴት በልጅነት ማየት እንደፈለጉ ነው የሚተርጉ። ጸሎት ግን አንተ የምታደርግ ከሆነ እንደዚህ ይገባችኋል ማለት ነው። ሶስት በምስል የሚያዩት ነገር ለማይንዳችን ስሪቱ ነው ነገሩ። ለጻሊ ብቻ ሳይሆን ለትልቅ ሰውም እንደዛ የሚገባው። ስለዚህ ፊት ለፊታቸው ቴሌቪዥን የምናይ ከሆነ አራት ማዕዘኑ አይደል የሚጎዳቸው። በዛ ውስጥ የሚተላለፈው መልእክት ልክ እንዳንተ የሚፈልጉትን መለየት አይችሉም።
አንተ ማህል ማለ የማይጠቅም ነገር ካለ እንዲህ ብለህ ልታልፎት ይችላል። ወቢገባም በኋላ ተሰጥቶት ይችላል። ያን ያለ ያጎዳ ይችላል። አክቹአሊ ወደልኛ ነው። ልጆች ግን እንደገባ ገጥቶ ህትም እየታተመ ነው። ለምሳሌ አንድ ነገር ልንገርህ ነው። እንደ ሁላችሁም እንዲገባ አንድ ነገር ልልሃለሁ። እስኪ አንተ ካወቀው አብረን ትላል። እሺ በዛ በበጋ በዛ በሙቀ እረኝ ተፍቶ ፍለጋ ማሽ አምን ሊያርግላስ ከመጥቆ አንተ እ ምን ሊያርግለ ተቀመጣ አንተ ውስጥ ነው ሰሙ ትላንት ብለዋል አላልኩት እድም ብለዋል አረ እኔ አላልኩትም ስንት አመት ካልኩት ምን ያርጋል አንተ ውስጥ እኔ እንጃ ናኒ ናኒ ናና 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 ፓተር ነው ታትሞ ቁጭ ብሏል ብንቀጥልም እንደሚሆነው ይዟት ሄደ ከቤቱ በጭለማ ከዛ ወንዝ ላይ ወሰረች ይባል ይደብራል ማለት ነው ስሜቱ ላይ ይደብራል ያዘ ወሰዳት በኋላ ተላቅሰ ነው ልክ እንደዚህ ነው ኮድም ይደረገው ነው ምልኩ ይሰራና ከዛ በኋላ ልጅ ሳይያስበው እድሜውን በሙሉ ናኒ ናኒ ና ና ያለ ይኖራል ማለት ነው እንደዚህ የሙሴና አቶኝ በቃ በዚህ አላማ ማሳደግ ፈልጋለሁ ብለው የሚመጡ ህቶቻችን ልጅ ማሳደግ በጣም ከባድ ስራ ነው ደሞዙ ያን ያለ ተጋነነ ላይሆን ይችላል ምን አይነት ፐርሰናሊቲ ሊኖራቸው ይገባል ምንድነው የሚጠቀሙት ምንድነው የሚያተርፉት የሚለው ላይ ትንሽ ነገር ብትል ደስ ይለኛል ሶ ያው ከትልቅ ሰውነት ስታየው ያደክመ ግን ትልቅ ሰውነት እንት ተንዲዝቀካል ከልጆች ጋር ማለት ደስ ይላል ለምሳለ ንጹህ ናቸው ኪፋተ ኢጎ የለ መተንተን የለ መፍረድ የለ ጀጅ ማድረግ የለ ምቀኝነት የለ አሁን በቆንጥጥዋ ያደስ ነው ደሞ አብም ብሎ መታቀፋል እንዴ እንደሚያሳዝኑኝ በእናትህ እኔ ሲቆንጥጠኝ ሁለተኛ አመጣው ዶንኪ ትሉኝ በቃ አልችልም መምጣት ሆነ ምንዚህ በቃ አልችልም ልጆች እንደዚህ አይደሉ ንጹህ ናቸው ስለዚህ ከልጆች ጋር ማዋል ከትልቅ ሰው ከማዋል ጋር አይገናኝም እሺ እግዚአብሔር ቢፈቅድልንና አንድ ልጅ ብናሳድግ እንዴት ታደለ መሰለኝ በቃ ደስ ስሚሉ ናቸው ልጆች ከመላእክት ጋር እንደሞ ከመላእክት ጋር እንደሞ ነው ከመሪያም ልጅ በቃ ምን ማለት መሰለህ ልጆች በጣም ንጹህ ከመሆናቸው የተነሳ ሰምታታቅም ልጆች የሰው ልብ ያቃሉ ይባላል እይ ኔጌቲቭ ኤነርጂ ያለው ሰው አይመቻቸውም እኔ አባቱ ፊት እይ ማሙሽ ይወጥልም አይመቸው ከመረኩን ምን እኔ በጣም ስለያዩአቸው ሶ ልጆች ንጹህ ስለሆኑ እንደዛ የሚያቆጥ እኔ ላላቀ ይችላል ስለዚህ ከልጆች ጋር ወጥሩ እግዚአብሔር አለማየ ፈጸከ አብራምት ነው ሁለተኛ ምን እንደምታስተምራቸው ነው በዚህ ፕሮጀክት መንፈሳዊነት እና አግኝተ ነው መንፈሳዊነት ከመንፈሳዊ ከሚመረጅ ጋር መዋል የጽድቅ ስራ ነው የጽድቅ ስራ እየሰራ መዋል አግኝተ ነው ከመር ለማጓጓት አይደለም እሺ እኔ እንዴት አሁን ከልጅ ጋር ቤት እንዴት ነው ወዶ ቤቴ የለም ድሮ መጠጣው ቢራ የለም ኮታ ኮታቱ የለም ሙዚቃው ጭፈራው የለም አይ በነሱ ምክንያት እንዴ ቤታችን ጽድታለም ሰላም ጽድት ብልጆች ምክንያት ሶ ስለዚህ መንፈሳዊነት ኤክሰርሳይዝ ማድረግ ይችላል አሁን እግዚአብሔርን የሚወዱ ከእግዚአብሔር ጋር መሆን ይፈልጉ ሰዎች ከሆኑ ያደመጡ ያሉት ከእግዚአብሔር ጋር መሆን ይችላል በነጻነት ማን ያብት ፈቀርክላችሁ ዓለም እኮ ይረብሻል እሺ ስራ ተብለ ሐሜት አለው አሉባልታ አለው ብዙ ችግር አለ ይሄ ግን የእግዚአብሔር የሚፈቅደውን የሚወደውን ነገር በሥራ ምክንያት ማገኘው ማለት ነው ፍጼ እንግዲህ አይንገላጭ የሆነ ቆይታ ነው ዛሬ ያደረግነው ለወራት ስናወራበት የነበረውን ነገር ነው ይፋ ያደረግነው ዛሬ ከዚህ በኋላ ምናልባት ይሄ አሁን የምታወራው ኮንሰፕት ለወላጆች በተለይ ልጆቻቸውን ራሳቸው ለሚያሳድጉ ወላጆች ተደራሽ የሚሆንበትን ነገር እንዴት ነው ምንድን ነው ማለት እንችላለን ምንድን ያሰብ ነው ከዚህ በፊት እኛ ስልጠና አምስት ዙር አሰለጠንና ሰውየው ነበር ምን ያሰለጠነው ማለት ነው አሁን እኛ ጋር የሚሰለጥኑ ሰዎች ይሄዱ እኔ ኮፊት ልጅ ልቆጣ ነበር እንደዚህ ያረግ ነበር ተለውጪ ልጅቷ ራሷ ጠየቀችኝ ማሚ ምን ሆነሽ ነው አለችኝ ምን ሰሞት ኦኬ ስለዚህ ምን ማረግ አለብን የሚል ነገር አስበናል አሁን ክረምት ላይ የወላጅነት ስልጠና ልንሰጥ ነው ከዛኛ ከገባን በኋላ ደግሞ ለሚያሳድጉትም እናረጋለን ነው ስለዚህ ለወላጆች ክረምት ላይ እንዴ ልጆቻችንን ማሳደግ አለብን እንዴት ፕሮቴክት ማድረግ አለብን የዓለም ስበት እንዳይወስድብን በምን አይነት መልኩ ልጆቻችንን ማሳደግ አለብን እኛም የስሜት ባህሪያችንን አስተካክለን ንዴታችንን ብስጭታችንን ግልፍ ግልፍ የምንለው ነገር ትግስት ማጣታችንን እንዴት እናሰክናለን ከዛ ልጆቻችን ላይ ባህላፊነት እንዴት እንሰራለን የሚለውን በተመለከተ የሚሰጥ ስልጠና አዘጋጅተናል ስለዚህ እዛ ስልጠና ላይ ጆይን ቢያደርጉ በጣም ደስ ይለናል ትውልድ እናተርፋለን ብለን እናስባለን በጣም ግሩም እንግዲህ ወላጆች አንደኛ ራሳችንም ልጆቻችንን ስናሳድግ ሁለተኛ ሞግዚት ስንቀጥር ሞግዚቶቻችንንም ለመቆጣጠር ለማሰልጠን እኛ መጀመሪያ ኖሃው ሊኖርን ስለሚገባ እንዴት የሚለውን መሰልጠኑ እጅግ በጣም ወሳኝ ነው እኔ እንግዲህ በንቁ ህይወት ስልጠና መሰረት ነው አሁን ልጄን ለማሳደግ እየሞከርኩ ያለሁት በዛም ህግ ነው በጣም ህጉ ጥብቅ ስለሆነ ሞግዚቶቹ ሰርቫይቭ ሊያደርጉት አልቻሉም የኛም ቤትና አሁን ግን የሰለጠኑ እኔ ማወራው እነሱም የሰለጠኑ የሚያውቁት ሞግዚቶችን ወደ ገበያ የምናመጣበት ጊዜ ሩቅ አይሆንም ብዬ ተስፋ አደርጋለሁ ግን አሁን ያልከው ስልጠና እንዴት ነው ማለት አክሰስ የሚደረገው አድራሻ ለጊዜው በስልክ ነው በ0972727384 ላይ
ደውለው ይመዘገባሉ መረጃውን በዲቴል ያገኛሉ ማለት ነው። በጣም ደስ ይላል። ዘመኑ እንግዲህ የልጆቻችን ነው። በተለይ እኔ ድንቅ ልጆች ላይ እንደመስራቴ ከልጆች ጋር ያለኝ ኮኔክሽን እንደቀልድ እንዳየው አይፈቅድልኝም ጉዳዩንና ለካ አንድ ልጅ በቃ ታምራይ ማረግ ይችላል። ለምሳሌ እዚህ ጋር መጣልኝ በሰለ ያባ ገብረ ኪዳን ትምርት ያቀርብሽ ማን ነው ስሙ? ሐረግ ምን እናቷም እንደያለችው ያባ ገብረ ኪዳንን ትምርት ከፍቼ ወረዛም ወረዚም ከኔ ጋር ተላልች አለ። ቁጭ ወይና ተማሪ ብላ ተቋርለ ትክክ አዩ ዳውንሎድ ወድ ገብቷል ፓተርኑ ንግግሩ የድምጽ ተሆኑ በሙሉ ገባ ሐረግ ተገኘሽ ማለት ነው። በተመሳሳይ ሌላ ነገር ከፍተ ከሆነ ሌላ ላይ ተገኝቷል እንደማለት ነው። ሱት ዝብሎ ይነሉ እዚህ በትክክል ተመልካቾቻችን እንግዲህ ይሄንን ችግር ታዲያ እንዴት ነው ማስወገድ የሚቻለው? እኛም ራሳችን ልጆቻችንን ስናሳድግ በንቁ አይምሮ በነቃ አስተሳሰብ ይሄንን ተግባራዊ ያደረግን ማሳደግ አለብን። የተለያዩ ስልጣናዎች እየወሰድን እያነበብን እየተመራመርን ለልጆቻችን ዋጋ መከፈል አለብን። እሱ ምንም ጥያቄ የለውም። ነገር ግን ስራ ላለን ሰዎች፣ ቢዚ ለሆነን ሰዎች፣ የግዴታ ሞግዚት መቅጠር ላለብን ሰዎች ይሄ የገባት ሞግዚት ከየት ነው የምናመጣው ነው ትልቁ ጥያቄ ማለት ነው። እንግዲህ እንደ ዶንኪ ቲዩብ እኛም አንድ ውሳኔ ላይ ደርሰናል። እሱ ምንድነው የሙሴ እናት የሚል ፕሮጀክት እንደፈናል። ሙሴ እንደምታቁት በግብጻውያን ዘንድ ነው ያደገው። እንዴት ነው እናቱ ከወለደችው በኋላ ሙሴን በዛ ሰዓት ወንድ ልጅ መውለድ ስለማይቻል ወይ ማሳደግ ስለማይቻል የግዴታ እንድትጥለው ተገደደች። በቅርጫት አድርጋ ውሃ ላይ ጣለችው ማለት ነው። ውሃ ላይ ስታደርገው እየተንሳፈሰ ሄደ። እህቱ ከርቀት እየተከተለች ታይ ነበረ የት እንደሚደርስ። ሶ የንጉሱ ልጅ ስትታጠብ ይህንን ቅርጫት ታገኛለች። ስታየው ልጅ ነው፣ በጣም ራራችለት። ለማሳደግ ብትፈልግም ግን በጣም አራስ ስለሆነ ጡት መጥባት ስላለበት ማን ያሳድግልኛል ብላ ስትጨነቅ እህቱ መታ በቅርቡ የወለደችና ልጇ የሞተባት እናት አለች ልጥራልሽ ወይ ትላታለች። አዎ ስትላት ራሷን እናቱን የሙሴን እናት ትጠራታለች። ከዛ ተቀጥራ እንግዲህ በፈርዖን ቤት ሙሴን እያሳደገች እናቱ ሞግዚት ተብላ ጡቷን እያጠባች በደንብ አድርጋ ሃይማኖት እያስተማረች እሱ እስራኤላዊ እንደሆነ ግብፅ ውስጥ በባርነት እንደተያዙ ማንነቱን እየነገረች ስለ እግዚአብሔር እያስተማረች ሙሴን አሳደገችው። ስለዚህ መጨረሻ ላይ ሙሴ ምን ሆነ ማለት ነው? የእስራኤላውያን ነፃ አውጪ ለመሆን በቃ ማለት ነው እንጂ በጣዖት አምልኮ አልተወሰደም። በፈርዖን ቤት የፈለገ ቢደላው ቢመቸውም እኔ የፈርዖን ልጅ ነኝ ብሎ የፈርዖን ልጅ መባልን አልመረጠም። ሶ የሙሴ እናት ኃላፊነቷን በአግባቡ እንደተወጣችው ሁሉ እኛ ደግሞ ምናሰብን አንዲት ሞግዚት ለሕፃኑ ሞግዚት ተብላ ብትቀጠርም ሞግዚትም እናትም ሆና ነገ ትውልድን ከሱስ ባርነት ነፃ የሚያወጣ ከዘረኝነት ነፃ የሚያወጣ ከክፉ አስተሳሰብ ነፃ የሚያወጣ ሙሴን የምትፈጥር ሞግዚት እኛ እንዴት ነው የምንፈጥረው የሚለውን በሁሉም ሃይማኖት ይሄ ፕሮጀክት ሊሰራ ይገባል ብለን እናምናለን። በምናውቀው ከኦርቶዶክስ ሃይማኖት ግን ስንነሳ መጀመሪያ ያደረግነው ለተለያዩ አድባራት ሰንበት ትምህርት ቤቶች ደብዳቤ መጻፍ ነው። ሶ ደብዳቤ ጽፈን በርካታ ከ40 በላይ ሰንበት ትምህርት ቤቶች አስገብተን ነበረ። ከእነዚህ ሰንበት ትምህርት ቤቶች ውስጥ የሙሴ እናት ሆኜ ሕፃኑን በማሳደግ መሳተፍ ፈልጋለሁ የሚሉ ከ120 በላይ ሴቶች ተመዝግበው ነበረ። ከዚህ የመጀመሪያ ዙር ስልጠና ስንጠራቸው ከ80 በላይ ሴቶች በአካል መጥተው እዚህ አዳራሽ ላይ በፍጹም ፍስሐ እና በአንዳንድ ሰዎች ስልጠና ተሰጥቷቸዋል። ይህንን ስልጠና ከወሰዱ በኋላ ሁለት አይነት ነገር ነው ያየነው ማለት ነው። አንደኛው በቋሚነት ሰው ቤት ተቀጥረው መስራት የማይችሉ ስራ ያላቸው ላይፍ ያላቸው ግን ይህን ፕሮጀክት አላማውን የወደዱት ብዙ ሴቶች ነበሩ። ጎን ለጎን ታዲያ ለምን ዴኬር ለምን አይፈጠርም የሚል ሀሳብ አስበን ዴኬር መፍጠር ከሚችሉ ሰዎች ጋር ደግሞ እንቅስቃሴ ላይ ካሉ ተመሳሳይ አላማ ካላቸው ሰዎች ጋር ደግሞ አውርተንበታል። እነዛም ሰዎች ፕሮጀክት ቀርጸው አሁን የሙሴ እናቶች የህፃናት የሚንከባከቡበት ዴኬር ለመክፈት በዝግጅት ላይ ናቸው። እኛ ደግሞ በሚዲያው በሀሳቡ እየረዳ ናቸው ሱፐርቫይዝ እያደረግን በቅርብ ርቀት ይህን ስራ ለመስራት በዝግጅት ላይ ነን። ስለዚህ በቅርቡ ዴኬሩ በዚህ በሀያትና በሀያት ጣፎ አካባቢ ይከፈታል። ሲከፈት በዚሁ በዶንኪ ቲዩብ ማስታወቂያ እንሰራለን። እስከዛው አስቀድማችሁ ቦታ መያዝ የምትፈልጉም በተለይ ዴኬሩ ግን ለቪአይፒ ለሆኑ ሰዎች ይሄ በጣም ትልልቅ ቢዝነስ ኖሯቸው ውጭ ሀገር በየጊዜው የሚሄዱ በጣም ቢዝነሳቸው የሚያስመሻቸው ሀስለ ያለባቸው ሰዎች በጣም ደረጃውን በጠበቀ መልኩ ልጃቸው በሃይማኖት በምግባር ታንጾ የሚያድግበት ምናልባት ውድ ሊሆን ይችላል ለሰፊው ህዝብ፣ በቪአይፒ ደረጃ ዴኬሩ እየተዘጋጀ ነው። ነገር ግን በሞግዚት ደረጃ እንደው ይህንን ፕሮግራም የምትሰሙ ወጣቶች አሁን ለምሳሌ ዘሮያል ናኒስ የሚባላል እንግሊዝ ሀገር 4 ዓመት በዲግሪ ነው የሚማሩት ህጻናቱ ምናልባት እንዳይታገቱ ምን እንዳሉ የቪአይፒ የሴሌብሪቲ ልጅ ስለሆነ የሚጠብቁት ማርሻል አርት ይማራሉ፣ ምግብ የምግብ ሳይንስ ይማራሉ፣ ልጆቹ መንከባከብ ይማራሉ፣ ቋንቋ ብዙ አይነት ቋንቋ ይችላሉ። እና እነዚህ ከጠቅላይ ሚኒስትሩ ከፕሬዚዳንቱ ከሚኒስትሮቹ ከባለሀብቶቹ ጋር
ዓለምን የሚዞሩ ናቸው። በፕራይቬት ጀት ሞግዚት ነች ስራዋ፣ ግን ከፍተኛ ተከፋይ ነች። ዓለምን ነው የምዞረው። እና የሙሴ እናት ፕሮጀክት ላይ እኛ እያሰብነው ያለው ነገር ምንድን ነው? ያሰለጠናቸው ልጆች አንድ ዓመት ሁለት ዓመት በትክክል ካገለገሉ በኋላ ወደ ቪአይፒዎች በጣም በከፍተኛ ደሞዝ ኢትዮጵያ ውስጥ ላሉ ቪአይፒዎች እስከ ማቅረብ ድረስ እናስባለን። ፕሮጀክቱ ሰፊ ነው። በዚህ አጋጣሚ ሌላው ሜንሽን ማድረግ የምፈልገው ነገር ምንድን ነው? ይሄን ችግር ዶንኪቲዩብ የሙሴ እናት ብሎ በትንሹ የሚፈታው ችግር አይደለም። ስለዚህ ይሄ ችግር እንዴት ነው የሚፈታው ለሚለው ደግሞ ያሰብንበት የመፍትሄ መንገድ አለ። እሱ ምንድን ነው? በመላ ኢትዮጵያ ያሉ የሃይማኖት ተቋማት ለምሳሌ በኦርቶዶክስ ተዋህዶ ቤተክርስቲያን የምንሄድ ሰንበት ትምህርት ቤቶች የሙሴ እናት ዴኬርን በየአቅራቢያቸው ቢከፍቱ እኛ ፕላትፎርሙን፣ ፕሮጀክቱን፣ ስልጠናውን እየሰጠን በአቅራቢያቸው ላሉ ሰዎች ይሄን ነገር ማቅረብ ይችላሉ። ሰው ወደፊት ወደዛ ነው የሚያድገው ይሄ ፕሮጀክት። አሁን ላይ ግን በዋናነት እኛ አሰልጥነን ያሰለጠናቸው ልጆች ደግሞ በቀላሉ በቴክኖሎጂ ቀጣሪዎች እንዴት ነው አግኝተዋቸው እነዛ ልጆች መቅጠር የሚችሉት የሚለው ላይ እየሰራን ነው። ስለዚህ ሞግዚት ሆናችሁ መቀጠርና ትውልድን መፍጠር የሙሴ እናት መሆን የምትሹ አሁንም በድጋሚ እዚህ ስር ባለው ሊንክ ተመዝገቡ። ችግሩ እንደ ሀገር ለመፍታት ሀሳባችን ብዙ ነው። ተመልካቾቻችን ለምሳሌ በዚህ አጋጣሚ አይቲ ላይ በጣም ጎበዝ የሆኑ አፕሊኬሽን ዴቨሎፕ የሚያደርጉ ሰዎች ኮንታክት ቢያደርጉን በሊንካችን ስር ባለው ሊንክ ኮንታክት ቢያደርጉን ወይም በ9115 ቢደውሉልን ደስ ይለናል። ምክንያቱም አት ዘ ኤንድ ኦፍ ዘ ዴይ በቴክኖሎጂ ነው ይህን ችግር የምንፈታው ብዬ አስባለሁ። ላይክ ውጭ ሀገር አሁን በጣም ሰርች ስናደርግ ያገኘናቸው አፕሊኬሽኖች አሉ፣ የሞግዚት አፕሊኬሽኖች። ሰው ልክ እንደ ፌስቡክ እዛ ላይ ገባና ሞግዚት መርጦ በሰዓት ይጠራል፣ በሰዓት ይስተናገዳል። እኛም ሀገር ዋይ ኖት ልክ እንደዛ ሰርቪሱን ለማምጣት እናስባለን። እንደገና ደግሞ የስራ አጡ ችግር በጣም ነው የሚያስቀው። ማለት በጣም ብዙ ሰው ስራ አጥ ነው ይባላል፣ ስራ የለኝም ይላል። በጣም ብዙ ሰው ሞግዚት አጥቷል አይደል? ላይክ የለም። እና ይሄ እንቆቅልሽ ነው የሚሆንብኝ። አሁን እንደ ስራ ማየት አለብን ነው። ለምሳሌ ፕሮፌሽናል ስራ ነው፣ ሰልጥነው የሚሰሩት ስራ ነው። የትልቅ የአገር ባለውለታ ልጅ እስከመጠበቅ ብዙ ብር እስከመከፈል ይደርሳል። ለምንድ ታዲያ ሰው ለምንድን ነው የያዘው ሲባል ትክክል ያለ ማይነት ሴት አለ መቀረፍ ያለበት በወላጅም በሞግዚቶችም በኩል ማለት ነው። የሆነ ፍርሃትም አለ ስጋትም አለ እንጂ ይሄ ከተቀረፈ ብዙ ስራ አጣለ። ለምንድ ቢቸገረው ሰው ችግርም ይቀረፋል፣ ገንዘብም ይገኛል። ከብን በላይ ደግሞ ለሀገር ቀጣይ ጣፋንት አስፈላጊ ሆኑ ልጆች በጥሩ መንገድ ይገነባሉ የሚለውን ነገር ከሙያም አንጻር ከቢዝነስም አንጻር ከመንፈሳዊነትም በመነጽር በዛ መነጽር ማየት ያስፈልጋል የሚለውን ለማንሳት ነው። ትክክል። ይህንም ቪዲዮ እንግዲህ በወላጅነት በሞግዚት ችግር ውስጥ ላሉ ወገኖቻችን በሙሉ ሼር እንድታደርጉላቸው እናንተም ከወደዳችሁት ኮሜንት እንድጽፉልን አደራ እንላለን። ፍፄ እጅግ በጣም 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 እንደ አዲስ ነው ኢንስፓየር አረከኝ። ከልብ አመሰግናለሁ። እኔም አመሰግናለሁ። ጊዜ ስትልኝ ቴንክ ሶ ማች። እግዚአብሔር ያክብር። እኔም አመሰግናለሁ። ራፊ ምግብ አትጭኝ። እኔ ቀረጻ ማስታወቂያ የሰራዋል የዙማፋ ሞጌሻ ስፔሻል እንደ ዶናት የሚጣፍጥ እየተገመጠ የሚበላ ምርጥ ትምህርት። አራት ዙር ወገሻን አስተምረን ጨርሰናል። አሁን ግን ወገሻ ስፔሻል ብለን በአንድ ትምህርት ላይ ብቻ አንድ ሳምንት የስፔሻላይዜሽን ኮርስ። ዩቲዩበር ሆናችሁ በበጎ አድራጎት ብዙ ነገር መስራት የምትፈልጉ ዶንኪቲው ባለፉት ዓመታት በበጎ አድራጎት ስራዎቹ ምን ሰራ፣ እንዴት ሰራ፣ ከካሜራ ጀርባ ያለውን እያንዳንዱን እንቅስቃሴ የሚያሳይ የሰባት ቀን የስፔሻላይዜሽን ኮርስ አዘጋጅተናል። ማስታወቂያ በመስራት ስኬታማ መሆን ለምትፈልጉ ስፔሻል ቪዲዮ፣ ፖፕ አፕ፣ ስፒኪንግ ኤንጌጅመንት፣ የቪዲዮ ማስታወቂያ ለዩቲዩብ ሲሆን እንዴት ይሰራል የሚለውን ባለፉት ዓመታት ዶንኪቲዩብ የሰራቸው ማስታወቂያዎች ከማህደር እያወጣን እየተነተንን ዲቴል እንማራለን። ይዘት ፈጠራ ወይም ኮንተንትን በተመለከተም የዶንኪቲዩብ ስኬታማ ሾዎች እያወጣን እንዴት ታሰቡ፣ እንዴት ተሰሩ፣ በመሃል ምን ገጥሞ ነበረ፣ እያንዳንዱ የኤዲቲንግ ፕሮሰስ ላይ ምን አይነት ቴክኒክ ተጠቅመን ነው ኮንተንቱን ውብ ያደረግነው የሚለውንም ኮንተንትን ብቻ በተከታታይ እናስተምራችኋለን። ይህኛው ትምህርት በባህሪው ጥቂት ተማሪዎችን ብቻ የሚያስተናግድ ስለሆነ ከዚህ ስር ባለው ሊንክ አሁኑኑ ቦታ ያዙ። በወጌሻ ስፔሻል እንገናኛለን። አሁን ዶናቴ ልጨርስ። ለሰርግ፣ ለመልስ፣ ለተለያዩ ዝግጅቶች እጅግ ያማረ ዲኮር በአቅማችሁ ሊሰራላችሁ ተዘጋጅቷል። ከዝቅተኛ ዋጋ እስከ ከፍተኛው ድረስ የምትፈልጉትን ጥራት ከዜማ ዲኮር ታገኛላችሁ። በ0911 348230 ሄሎ ዜማ ዲኮር። አድራሻችን ከአያት አደባባይ ወደ ጎሮ በሚወስደው መንገድ ለሚኩራ ክፍለ ከተማ ፊት ለፊት ተስፉ ሞል ኤንድ ሆቴል።